የኔ ጉዴ ታክቻው ሻሩኬ ከሌላ ሴት ጋር መስሎኝ እኮ ነው ያምሻል እንዴ ዶክተሩ ከዚህ ጋር ምንድን ነው የሚመሳሰለው ሻሩክ እኮ ጻጉር አለው ቆይሽ ዶክተሩስ ቢሆን እንደዚህ ማማታት አለብሽ ሻሩክዬ አይ አማትቤ ላልፍ ነው ወይስ አልጋ ሊዝለት ነው አንቺ ይሄ ነበር ማለት ሻሩክ የኔ ጉዴ ሻሩክዬ ማማ ቤት በሰላም መጣች አነገርኩሽ ሞይ መላመላ አጥር ተንጠልጥዬ መላመላ የማማ ቤት ልጆች መላመላ አይቻልም ብዬ መላመላ ናናናስ ክረሽ ወደሲ ሙዲ ያዘን ሮቦት እየመሰለ እስኪ እስኪ ተመለስ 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 ሂድስቲ አይ ሙዲ ያዘን አይ ሮቦት ማለት አራ ልፍና ቆይ ግን ምን ሆነሽ ነው እንደዚህ የቡቲካ ሻንጉል መስለሽ ቆምሽው ምንም ቢመጪ ነው በእናት እንዴ ደሞኛን ይጠቀናል አንተ ራስህ ንገረን እንጂ ጀምረን እኮ ነው ከንቅርፌ ስነሳ ከወገብ ላይ መንቀሳቀስ አልቻልኩ አንተስ ድሮ ከወገብ በታች እንጂ ከወገብ ላይ መንቀሳቀስ ይችላል እኔ ድሮ ይዳን አንተ አሁን ድሮ እንደምታቀኛ መስል ታቀኛለህ እንታወቃለን እንዴ አጂ ልሸመትጪ እቤስኒ እንታወቃለን አ በዛውም ለኮንዶም ቺፕቺፖ እንዲያመቸው ዲኬቲ የሚለግሳቸውን አልጋዎች ስፖንሰር የሚያረጋቸውን አልጋዎች ተሸክመን እንመጣለን እኔ አንተኮ ምንድነው የምትሆነው ወይ ግን ማን የቆለፈ ምን አገባ እኛማ ምን ያገባናል እንዲሁ ዝት ድርቅ ዝት ላሳዝነልን ከፍት ብለን ነው ነገር አንተ ማስከፈት እንጂ መከፈት አታውቅ በእናታችሁ እናማ ጎውሰት ወጣችሁ ወይ ግን ደውስኛ ማሽ ምን ወስድ ነው በእግራል ነበር እንዴ የምትሄደው ወይስ ፑሻፕ እየሰራ ነበር የምትሄደው አላበናታችሁ ይህ ምስክነገር ነው አንተ ቶኪ ግን እነዚህን ነው ሻሻን ለረቂ ተጨርሰችው ምስኪን አረቂ እሱ ሞቶ እሷ ተረፈ ተመስገን ምስጋና ደሞ ለምንድን ነው ስለተረፈች ነው ባይሆን ሁለት ሊትር ሙሉ አረቂ ተጠጣ ምንም ስላልሆነች በጊዜ የድሮ ሰከራም ሆነን በመውቄ ፈጣሪና መሰከናለች ሰከራም ገና ትላንታውቀ በጊዜ ድሮ ሰከራም ምንም ትላል እንደተፈ አብራቹ አይደለም እንዴ ምታዱ ታዲያ እስከዛሬ መጠጣቷን እንዴት አላወክም ያፏ ጠረን አይሸት እንዴ አረማ ይሸቷል እኮ ግን ምንድነው የራሱን የሚመስለው አሁን ሲሸጣው እሱ የጠጣው ስለሆነ ማማ እኔም ስካሬ ለመደበቅ ስጥር ነው የኖርኩት ያውም ከሰካራ አቤት ምን ሆነ ልጄ ሄድ አወደስ ዞር ወዳላ ገባ ትንሽ ገባ በቃ ቆም ጆአላ ፍሬቻ ብራ ቀዘብ ቁጭ በል አረ ወደ ክባኮሪ ተጠቅም ወደ በል ምን ሆነ አቤት እንደው ልጄ ምን ነካው ምን ሆኖ ነው ምን ሆን ካባ ይሄን ጊዜ ተደግፈ በመምጣት ፈንታ የድጋፍ ደብዳቤ ይዘብየው ኖር ሰፈሩን ሰላምታ በሰላምታ አርገው ነበር ያደረው ሽካረ ነው እንደዚህ አጣም ወልጥ ታርጎ አይመጣ ፖዝ ያደረጉ ዲጄ እኮ ነው የምትመስለው አሃ ትላንትና ኑሮ መሆን አለበት የጠጣኸው ትንሽ አይደብራችሁ እንደዚህ ተሸሸሸሸሸ ስገባ ትንሽ አይደብራችሁ ደግሞ ስለሌሉ እንደምትሉት ቆይ ምንድን ነው ግራ የሚያጋባ እማማ አትፍረዱበት ከወገብ በላይ ፍሬም ውስጥ ሆኖ ነው ፍሬም ማለት ማለትማ እኔና እሷ አንድ ላይ ታክሲ ብንገባ
እቃ አንጭድ ምናምንም ብለው ያሰሩናል ማለት እኮ ልክ ናቸው። አንተ እንስሳ ስለሆንክ እንዴት ይጭኗል? እስቲ በቁጡ አስረዱ። እንዴ ማማ መሀል መንገድ ላይ ቀጥ ብሎ እንዳሁልት ደርቆ ቆሞ ነው ያገኙት። በዛ ላይ ደግሞ ሰፈሩን አደባባይ ነው ያስመሰለው። እንዴ አያዩትም እንዴ ማማ? ከወገቡ በላይ እኮ ከስራ ውጭ ይሆናል። አሳዝንም። ምን የዘንድሮ አረቄ እንደው አንዴ ማንነትን ሲያስቀይር፣ አንዴ ደግሞ ስጋን ወደ በድንነት ቀይሮ እንዴት ሲያጣ። ዋና ከወገቡ በታች ያለው ነገር ስራ ለማቆም ሶስተኛ ግን ሻሩክ እንደሆነ በእጁ ባይሆን በምላሱ አቆ። ወይኔ ልጄን፣ ወይኔ ልጄን፣ ወይኔ ልጄን፣ ወይኔ ልጄን! እንደው ምን አስነኩብኝ? ምን አዞሩብኝ? አይ ይሄ እንደው ይሄ ቶክቻው አንዴ ፈላስፋ አንዴ ሴት ሲሆን፣ አይ አይ! የዘንድሮ አረቄ ደግሞ አንዴ ማንነትን ሲያስቀይር፣ አንዴ ደግሞ ስጋን እንደዚህ በድን ሲያደርግ፣ እንደዚህ ብሎ ሲያደርግ፣ ታዲያ ምን የማንነት አስመላሽ ኮሚቴ ምናምን ይዋቀርለት እንዴ? ልጄ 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 ሻሩክዬ፣ ምን ነካብኝ እኔ? ማማ እግዚአብሔር በፈጠረው ሰውነት እንድቀልዳሉ ማማ። በሉ ማማ ማማ፣ ወዴት ነው ታዲያ? ወዴት ነው? አረ ማማ፣ እዚህ ቁጭ ብለን ምን እንሰራለን? በዛ ላይ እንደዚህ ተቆልፎ ወገናችን እኮ ነው ያሳዝናል። ቁልፉን አፈላልገን እናምጣ። ማስተር እርግጠኛ ነኝ ከነዚህ ውስጥ አንደኛው የዚህ የፀጉራሙ ጂኒ ነው እንደዚህ ያጣመ። እናገኛለን። አይ ወንድሜ፣ እስክስታውንም ሿሿ ሰሩ ማለት ነው። እየዘፈንክ ወጥተህ በክላሲካል ትመለሳለህ። አሁን እሺ፣ ምን ይሻለናል? እንደው ችግሯና ቀኟን ፈቅፈቅ ፈቅፈቅ አድርገ ድንገተኛ እንስጠው ይሆን? ደግሞ ምን እንድቱ ቅሳቄ አልጠጣም እንዲ እንዲ አልጠጣም እንዲ። በቃ ጸበል ይሻል ይሆን? ጸበል ይሻል። ይማይ ምን አስታውሶ ይለፈልፋለሁን? ጸበል ብሄድስ እንደው ምንም ትዝ አይልህም ሻሩክዬ? ምን እንደነክቴ እንደታሸርኩ አላውቅም እንጂ ዋው! ከጥጢ ጋር እኮ ትላንትና እየተሳሳቃችሁ እኮ ነው የወጣችሁት። እውነትህን ነው ቶክዬ፣ ከጥጢ ጋር አብሮ በሰላም ነበር የወጡት። ሚጥዬ ሂጂና ጥጢዬን ጥሪልኝ። የሆነ ነገር አርግታ ቆልፈው ነው የሚሆነው። መታ ትክፈት አንድ ኪሎ ጮስጤ። ሴትዮ ለአንቺ ምንም አልሸጥም ሂጂ አልኩሽ። ለምን? ምን ደግሞ ነገር ጠንስሰሽልኝ መጣሽ? መቼስ በጨው ራሴን አላጠፋ። ምን ጠንስሰሽ እንደመጣሽ በምን አውቄ? እኔ ምን አውቃለሁ? ምናልባት ኩላሊት በሽተኛ መሆን ፈልገሽ አስበሽ ከሆነ ያማል። እንዲ አንተ ሲያስጠላ። ከአንቺ ጋር ትንሽ ተቆየሁኝ። አዎ ያመኛል፣ ገባሽ አይደል? ባይሆን ጉድ ሳልሆን በፊት ከዚህ ጋር ሂጂልኝ። ብዙ ስራ ነው ያለብኝ አልኩሽ። ምን ጉድ ሳሎን ማለቴ እንደ ሻሩክ ማለቴ። ውይ ፍቅሬ ምን ሆነ? አልሰማሁም ለማለት ነው። ምኑን? ቤት አሁን ምን ነበር? ምን ሆናለች ሴትዮዋ? ምን ይሆነ? አረ በእናትህ ምን ሆኖ ነው ንገረ። ትውስታሽን ሽጠሽ እንደበላሽ አሁን በምን ቋንቋ ልንገርሽ? አልሰማሁም። ሌላ ዙሪያ ጥምጥም ባሰረቂ ይለነቂ እንተዋወቃለን ማለሽ? ያው ጓደኛሽ ማለት ና። ሚጡ ነይ እስኪ ያቺ ነይ እባክሽ ንገራት። ያው ሚጡ ቆይ፣ በእግዚአብሔር ምንድን ነው የምሰማው? ሻሩኬ ምን ሆኖ ነው? ማን ንገርሽ ደግሞ ላንቺ? ከድር ምንድን ነው ከድር ምት? እኔ ጫሱ ሴ ንገረኝ። ማስተር ኪውን አምጣ ሲባል ወጥቶ መለፍለፍ ጀመረ አይደለ? አረ በእግዚአብሔር መቀበጣጠሩ እንደይና ምን እንደሆነ ንገሪኝ። ምን ሆኖ ነው? እሱን ማንቺ ንገሪኝ እንጂ ምን እንደሆነ እኮ። እኔም እንደዛ እኮ ነው ያልኳት። ከንፈሩን ከረከሰችው በኋላ ምንድን ነው የጀማባት ብላ ጠየቀችው አሉ። ያው ወሬ ነው አሉባልታ ምናምን ያው የሰፈሩ አይደብ። በፍጹም አቃተኝ መናገር አስቤ። ጥጥን ማነች ይሄ በሽታ? አሁንም አለቀቀ እማማዩ በድን አድርገኝ። አንተ ሲያምር ሲያምር ብትገዘግዛት ማሲንቆን። አንተ ቆይ ምን ተክቻ እኔን አዝማሪ ለማረግ አማረ እንዴ? ከአዝማሪ በምን ትለያ? እድሜ ልክ ሲሰጡ ስትቀበል አይደል እንዴ ኖርከው? ደግሞ ምን እንደሆነ ገብቷል። አረባክን አረባክን፣ እንዲሆነው እንኳን ሲቶ ይኸው። እንደውም አንድ ስትሰጥ ስትሰጥ ስትቀበላት የነበረች ልጅ መጣች። ጢጢ ትባላለች። የዛሬ ነው ያድርገውና ፍቅረኛ ነበር። ሻሩክዬ የዛሬ ነው ያድርገውና እኔ ጭፍር ልበልልህ። የዛሬ ነው ያድርገውና ሳታስደበድቢው በፊት እንዴ? በጣም እየተወደድን እንዴት አስደበድበዋለሁ? የጦፈ ፍቅር ውስጥ ነበርን እኮ። የጦፈ ስትል እኮ ድብድብ እኮ ነገር እኮ ነው ያስመሰለችው። አሁን ጢጢ ምኗ ነው ሻሼን የሚመስለው? ምን አቅላታለሁ? ሲያስጠላ እሷ ሲጀመር ዝፍዝፍ በርሜል የምታክል እኔ ሴክሲ የሆንኩኝ ቻኮሌት ከለር የጥቁር ቆንጆ ምናችንም እንኳን እንገናኝም። እሺ አሁን አትቀልዱ፣ ወደ ቁም ነገሩ እንግባ።
ከዚህ ስትሄዱ ጥጥዬ እንደው ምን ገጥሟችሁ ነበር እኔ ልጅ? አዎ አዎ ለማስተዋስ ሞክሪ ቲንክ በደንብ አሁንም ቲንክ በኋላም ቲንክ አድርግ እሺ ቶሎ በል። ትላንትና እኔ እንጃ ምንም ትዝ አይለኝም። ባልና ሚስት ከአንድ ባልዲ ይቀዳል የሚሉት ይሄንን እኮ እስቲ አስቢ። እባካችሁ ከወጣችሁ በኋላ ያገኛችሁት ሰው አልነበረም? እንዴት ነበር የተለያያችሁት? ወይኔ ሻሩክ! እንዴ ወይኔ ኔ ፍቅር! እንዴ አዎ አስታወስኩኝ፣ ሻሸን አግኝተናል ነበረ። አዎ በጣም ሳክራ እየተንገዳገደች ትልቅ የአንተን የሚያክል ዱላ ይዛ ነው ያገኘናል። ወይኔ ወይኔ አለቀልኝ። በቃ ለእኔ ነው ማለት ነው ዱላው የአንተ ጉድናታ ጉድ ያደረገች ተናግሬ ከአንተ ላለማጣላት ነው። ባለቤት እንደቆለፈችኝማ እርግጠኛ ነበር። ድሮ ባለቤት የነበረች አሁን ግን አብሮ ከማደር የዘለለ ግንኙነት የለንም። ታዲያ ወገሻ ቤት እንውሰደው? ውልቃት ወይ ስብራት አይደል? ወይ አስኒጋ እንደውል እንዴ? ያችን አሮጊት እኮ ዶክተር አደረጋችኋት እኮ ነው። ከእድሜ ብዛት ሐኪም እኮ ነው። እንደውል ብንስቀ አሁን እሺ በማን ስልክ ይደወላል? በግድግዳ ስልክ ነው። አንተ ደግሞ ምን ግድግዳ በሌለበት ሀገር እሱ ግድግዳው ይገኝሽ ስልኩ ከየት ይገኛል? በዚህ እስቲ በዚህ እንደውል። አንተ ማ የኔ ደውልላታለሁ። እንዴም ብለው ግን ማማ እቺ ስልክ አሜሪካ ለመደወል ብቁ ነበር። You have reached the office of Hello? Mr. Casino. Who's this? Please leave a message after the tone. Is this Asni? Huh? Where is Asni? Bala. አንበጫረቀችው። ተቋረጠ። እስኪ እንደገና ደውይ። ያለውት ቀሪ ሂሳብ አነስተኛ ስለሆነ ደግሞ በዚህ ስልክ መደወል አይችሉም። እንዴ ያንን ሁሉ ገንዘብ በአንድ ጊዜ ላፍ አደረገችው? አሜሪካ የደወልሽበትን ብታሳክሚበት ኖሮ መልስ ይኖርሽ ነበር። ወይ አስኒ ተወን እንዴ! ቆይ እስቲ ቀይ። ሄሎ አስኒዬ፣ የአሜሪካንን ጥሪ እኮ የግልሽ አደረግሽው። ኧረ አይደለም፣ ይኸውልሽ ሁሉም እየሰሙሽ ነው። እንደውም ለወዳ አድርጌ ላሰማሽ። ይኸውልሽ ሁሉም አሉ፣ ማየም አለች፣ ቶክቻም ጢጢም አለች። ሻሩኬ ግን ይኸውልሽ ብታይ ከእንቅስቃሴ ክልል ውጭ ሆኗል። በሰው በሽታ ይቀለዳል እንዴ? እሺ ሄሎ አስኒ። እማማ ምን ሆናችኋል? ይኸውልሽ እኔ ሻሩኬ ምን እንደሆነ አላውቅም፣ መጋኛ ይሁን ምን እንደሆነ አላውቅም። ይኸውልሽ እንደ ጨድ ድርቅርቅ ብላችሁ ዘርግቶ ነው ያለው። ይኸውና ጥሩ ነገር አይደለም። እንደ ጎነናል ጉደነናል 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 አስብዬ ጉደነናል እንደ ጉደነናል። አሎ አሎ አስ እስካሁን ድረስ ጉድ ላይ ነው። መቼ ነው ኤክሰለንት ላይ የሚሆነው? በእናታችሁ በባሌ አትቀልዱ። አምጡት አምጡት። እንቺ እስቲ ሄሎ ሄሎ አስንዬ የፍቅረኛዬን ሰውነት እኮ በጠራራ ፀሐይ ዘረፉኝ። በእናት ቆይ፣ እናንተ ሰውነትን የሚያህል ነገር በጠራራ ፀሐይ ማን ይዛችሁ ዙሮ አላችሁ? በእናትሽ አትቀልጂ፣ የምሬን ነው። ብታይ ከወገብ በላይ ምንም አይሰራም፣ ያው ተንጫፍሮ ቁጭ ብሏል። በቃ ያንቺ ከሰራ ይበቃል። ምን አይነት አሮጊና ጨፍራር አሮጊት! ድሮም ከዚች ጋር ብዙ ነገር ማውራት አላስኒ። ቻይኖች ቢያዩት እኮ ይሰግዱለት ነበር። ለምን ታዲያ? ቆይ አይንህን አጥበህ እግሩ ላይ አትደፋም? እባክሽ አትቀልጂ። ማፈጥ ነበር። ኧረ ገድሃ ስልኬን። ምን ነው? አሎ። እሺ ምን ሆኖ ነው? ሻሼ በዱላ መታው ነው አሉ። ያንተ ትከሻ እንዴት አልተቆለፈም? ነው ጠዋት ጠዋት እየከፈተች ነው የምትልክህ። አንቺ ደግሞ አሜሪካ ስትሄጂ ጠዋታሽ ሁሉ ቅጣጣ። በቃ ይኸውልህ፣ አንድ ጊዜ ጠብቀኝ፣ ጎግል ላድርግና መልሼ እደውላለሁ፣ እነግርሃለሁ። ጎ ምናምን አድርጌ እደውላለሁ አለች። አንተ ልትሰብረው ነው? በቃ እኔ ልሞክረው። ስ ቆይ የሽንት ቤት ቁልፍ አለ፣ በእሱ ስከፍተው ጉዴ ተው እንጂ አንተ። እናንተ ደወለች? ቆይ ደወለች? ወይ ደወለች? እስቲ መላ ይኖረ ይሆን? አስኒዬ ልቶኬ፣ እንዳነበብኩት ከሆነ ተመልሶ እንዲመታ እሺ፣ ሻሼን ጥሯትና ልክ የተመታበት ቦታ ላይ በኃይል በዱላ ትበለው፣ ይነሳ። አግኝታ ነው እንዴ? ሻሩክ እንግዲህ ከወገብ በላይ ተዘጋጅ። ቆይ በእናታችሁ እኔን ብትመታኝ ለእሱ አይሰራም? ትበት ምን ነው በሻሩክ መንጃ ፍቃድ ካልነዳዋል እንደዚህ ቤት ቆላለፍ
ስትቶኝ እንደማ እንደዚህ ወገቤን አስሬ ነው እንጂ እንደዚህ እንዴት ይሆናል? አይኔ እያየማ ነው ሁሉ ፈቃ እንኳን የልጆቹን አይረባም አይረባም። እስኪ አምጣ አንተ ድንጋይ ራስ፣ ምናልባት ይሄ ያንተ ከሆነ ገባለ ቤቴ ነው ብዙም ከሰው ባላገናኘው ድንጋይ ራስ ትሆናለህ ደግሞ እንደሱ ይጋባባል። እስኪ ይሄ እንግዶችን አቀባበል የምናደርግበት ስለሆነ ምናልባት ይሄ ሊሆን ይችላል። እስኪ ልሞክረው። ሰፋ ባለ ማማ ግቢ ውስጥ ጸበል ፈልቋል ብለውሽ ነው እንዴ? አረቄ ፈልጌ ነው። እና አነስ ያለ እቃ አተሽ ነው? ለሆድ ህመም እኮ አንድ መለኪያ በቂ ነው። እኔ ልጅ እኔ በዚህ ሙሉ ፈልጌ ነው። በዚህ ሙሉ? አዎ። ምን ነው ማህበር ቢጤ ያለብሽ እንዴ? አዎ፣ እንደዛ ነገር። እና እኛ አንጠራም እንዴ? ብቻዬን የምጠጣው ጽዋ ነው። ብቻዬን? አዎ ማማ፣ በማህበር እንኳን አሳብቤ ብቻዬን ልጠጣ። ብቻሽን ብትጠጪ አረቄ ወተት አይሆን ይጎዳሻል እንጂ አይጠቅምሽ። ማንን እንደጎዳ የእኔ ባል ተብዬው እኮ ጠጥቶ ሞቶ መሶብ ውስጥ አሳደረው እንጂ ምን አደረገው? እርሶ ግን ምን እያጠጡ ነው የሚልኩት? ምን ነው እዚህ እርሶ ጋር ቀምሶ ከመጣ በኋላ እኮ በትሪ ማቀርብለት ምግብ እንኳን አይበቃውም። መሶብ ውስጥ ገብቶ እኮ ነው የሚያድረው። እውነትሽን ነው? አንዳንዴማ እኔ እንጀራ ስጋግር እሱ እልፍ ካለ ሰፌድ እየመሰለኝ እኮ እንጀራ ልስብበት ይዳዳኛል። የሆነው ሆነና በዚህ ሙሉ አረቄ በፍጹም አልሰጥሽም። ለምን እርድ አልልም? ይተውት ይተውታ። እንዴ እኔ እኮ እርሱን ልጥቀም ብዬ ነው እንጂ አገሩ በሙሉ እኮ አረቄ ሻጭ ነው። በዚች ሁለት ሌትሬን ጠጥቼ ድፈት። በሰው ሞት የሚጠቀመው የእኔ ልጅ ቀብር አስፈጻሚ እንጂ ሌላ ሰው አይደለም። አትሳሳች ሻሽ። ይተውታ፣ ሌላ ቦታ ሂጅ እገዛለሁ። ይቅርና እኔ ቀርቶ አንቺም ልጆችሽን ትተሻል። አምላክ ያንቆርቁረ በቀለመ የምናቅቼ ንጋሪሽ ቁርጡንም አንቺ በይንቼቼ ዘፈን ኮረ ድምፅ ወይ ካድሬ ድምፅ ሱቄ ዘግቼ ጊልዶ ጋር ልሄድ እንዴ? እንደ አይ እሱም ለነገሩ ዋጋ የለውም። ሱቅ ዘግተ ምናምን ጥሩ አይመጣም ምናምን ይለኛል። ነበረች እኮ ጉረሩ እንደ ዋ ግን ሰፈሩ ማገልገል ሳይሻለኝ አይቀርም። ኧረ አየሁት፣ ይሄ ሰው ነገር የሰው በላ። አንተ ሻሩክ፣ አንተ ማነው? አንተ ነህ ሻሩክ? ማነህ? ጠራኝ ወዳጅ? ኧረ ወድጄ አይደለም እንጂ መጥራቱንስ ጠርቻለሁ። በቃ ወደ ካልጠራ ሊዳ በና ለብድር ብድር ለመውሰድ ጊዜ እየሮጥክ መምጣቱ ብድር ላለመክፈል ጊዜ እየሮጥክ ለመሄዱማ አንደኛ ነህ። በዛ ላይ ደግሞ ስትሮጥ አንደኛ ነው የምትወጣ አይደል እንዴ? አንተ ያማልን። እኔ መች ሮጥኩኝ? እየተራመድኩ አንድ እየሄድኩ ያለሁት። እኔ ግን ዝም ብዬ ሳየህ እንደው ሳስበው ሻሩኬ ብድር የወሰድክ ሰሞን ይሄ መንገድ አቤት መንገድ አይበቃህም። ቶታል ስፖንሰር አድርጎ እኮ በአውላ ጎዳና የምትሮጥ ነው የሚመስለው። ምንድነው ብድር ላለመክፈል ያለህ ጥረት ግን? እና ቢያንስ ኃይሌ እንኳን ስራ በዝቶበት ቢያየኝ አንተ አይተህ ለምን አልሸለምከኝ? ኃይሌም ሊያይሽ ፈልገሽ ነበረ ስራ ፈጥ። እሱ ምን ጊዜ አግኝቶ ነው አንተን የሚያመጣ? ለማንኛውም አሁን አታረሳሳ፣
ደግ ነው አሁን ነው አምጣ። የምር ነው ብድል አለ መከፈል በዚህ ጋር ትሮጣለህ ምናምን ያልከው ታባለው ማጤን ነው ነው እንጂ እንደዚህ አይነት ሩጫ መጥሮ አንተ ሰውዬ ስራ ሲጠፋ የተከፈለውን ብድር ቁጭ ብለህ ምን ነው መገረብ ጀመርክ እንዴ? እኔ አልቀረጥኩም والله አልቀረጥኩም። አንተ መቃልድ ቢሆን ነበር የሚገርመኝ። ይደፋ አበካበይ ረስቼዋለሁ አላስታወስኩም ለማለት ነው አሁን ነገርኩ። በቃ ስጭኝ ብድሩ አንጣ ሰውዬ። እኔ ብድር ቢኖርብኝ ማለት ነው ራሴ ጭንቅላት አለኝ አስተውሰዋለሁ። አንተ ነግረኛለህ ማስተውሰው። አንተ ማጭበርበር በቃ ተክነሃል ልበለው። አንተ አንድ ጊዜ ተጫዋች ታደርገኛለህ፣ አንድ ጊዜ ደግሞ ሯጭ ታደርገኛለህ። ያ ማን እንደ በእናትህ እዚህ ነቅል አለም ነቅለል ታስነቅልኝ። የራስ ጉዳይ የለኝም አልከፍልም። ቸው ምን እንዳትሆን አሁን ቆይ ራጭ መላልቀሃለው ብድር አንጣ ሰይጣን ያታንታ አንታ ብድሩ ካኔ እጃሉ የለኝም። ምን ለማለት ነው? ምኑ ወይ ባጠፋ ነገር እዚህ ሱቅ ታስሬ ምን አባቴ ይሻለኝ። ነገርሽ ወዴ ነው? ምኔ ምን አገባኝ። አንቺ ጋር ላልመጣ እስኪ እባክሽ ንገሪኝ። ጊልዶ ተመልሰ አፌ ላይ መጣ። እንደው አንተ ጋር ይሻለኝ ነበር። እዚህ ተኩታ ራጋ ቁጭ ብዬ ጉሮሮ እያለ እኮ ጊልዶ አሰማ። በፍቅርሽ ሰንሰለት ታሰረና ልቤ ስብለሽ ቆኗል። ሸጥ መርሸት ተው፣ ክፉ አትናገር። ከሌላ ቦታ መግዛቷ ላይቀር አንቺ ብትጠቀሚ ይሻለም። እናንተ ያማችኋል እንዴ? ምንድን ነው አንቺ ብትጠቀሚ የምትሉት? በሁለት ሊትር አረቄ ህይወቴ የሚቀየር መስሏችሁ ነው? ለነገሩ የአንቺ ህይወት ሳይሆን የእኔ ህይወት ነው። የሻሻ እንጀት ላይ አረቄ ጠፍ ሲል የሚቀየር እንዴት ነው? ደህና ምን ያህል ብታማርራት ነው እንዲህ አረቄ መጋት ያማራት? እርግዛ ይሆናለ። ወይ ጉድ! የዘንድሮ እርግዝና ጢጢን በረኪና ሻሸን አረቄ ያስጠጣት። ያው አረቄ የመረጠችው የባለ በረኪናን ተሞክሮ አይታ ይሆናል። ቆይ ማማ ያድርገውን ሻሸ አረገዘች እንበል። አረቄ መጠጣት በእኔ ነው በእሷ ነው የሚያምረው። እንደው ይህንን ያበሻ አረቄ ያበሻ ልብስ አስመሰላችሁት እኮ። እኔ እኮ አላምንም። ሻሸ ሁለት ሊትር አረቄ ብቻ ልጠጣ ነበር። ዩኒፎርሙን እዚህ ነው እንዴት ቀየርሽው? እንደው ሂሳብ ስሪልኝ ብዬ ብጠራት ጆሮዋ እኮ እንደዚህ ክፍት አይሆንም ነበረ። ምንድን ነው የሰማሽ? ይህን ጊዜ ከሌላ ቦታ ከስታ እየተጋተችልኝ ሆነ። እኛ እንግዲህ ሁሌ ብር የለኝም ስትል ለምን ሰማት? ያኑ ለአረቄ መግዣ ብር ከየት አመጣች? ሸማቾች እኔ ማከፋፈል ጀምሩ ይሆናል። ያው የአረቄን ሂሳብ ለማረጋጋት እኔ እንደሆነ 5 ሳንቲም አልጨመርኩ። አይማዬ ሁሉ ጊዜ እኮ 5 ሳንቲም ይጨመር ነው የሚመስለው። ሌሎች ሰዎች ምን ያህል ነው የሚጨምሩ? 2 ብር 3 ብር። አንዳንዱ ደግሞ የሰካራም ግፍ አይደርስ ብሎ የሚያስብ 10 ብር ባንዴ ጨምሩ። እውነት ነው ሸማቾች መጀመር አስባችሁታ? ሻሺ ኮፖራን ይዛ ሸማቾች መስኮት ላይ ተሰልፋ ልክ ተሯ ሲደርስ ምን እንታዘዝ ይችላል? አረቄ ትላጫለች። ወይዘሮ ሻሺ የዚህ ወር ኮታውን አቶ ቶክቻው መላጣው ባሎ መጥቶ ወሰዱ። ማቾ ወሰድኩኝ ነው ያታ ማቾ ማሶች ጀነ እኔ ደርሶኝ እንጂ ወስጃለሁ። እንዴ አስጨርሰኛ ባለቤቶ መጥቶ ወስዶ ሊሆን ይችላል። ስለዚህ ወስዷስ ሻሼ ደግሞ አረ እኔ አልወሰድኩም ብላ ጸብ ሲነሳ ወይም ደግሞ ማለት ነው ወይ ደግሞ ማለት ነው ልክ ሻሼ ከእንትን ከምን ከሸማቾ ወሰደችውን አረቂ ያላግባብ በየመንደሩ እየዞሩ ስቸረችን ያላግባብ ክራይ ሰብሳቢ ተብላ እስር ቤት እስከናንተ ማለት እስከ 11 ዶች ስትታሰር ስለዋ አንተ ሻሩክ ብድር ጭራ እንደዚህ ረጅም ነው እንዴ? ቆይ ቆይ ግን እዚህ ተሰብስባችሁ የምትቦጭቁት እኔና አይደል? ከምንሽ ላይ ነው? ምን ቦጭ? ከስጋዬ ላይ ነው። ዊት ኦኬ። ለካ አንተ ስጋ አታውቅም። አንተ የምታውቀው ላይነ ስጋ መታየት እንጂ ላቅመ ስጋ በቅታ አታውቅም። ቀላል አውቃለሁ። ቅንጥብጣቢ ስጋ አይደለም ያለሽ ማለት ሻሩኬ የማሲንቆ ገመዱ ክሩ በምን እንደሚሰራ ከፈረስ ጭራ ነው። ለዛ ይሆናል እኔ ስጠራ እሷ ምጮ። አሀ እና እኔ ፈረስ ነኝ እያልክ ነው? ስሙ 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 ሞዳቸው
ታሪኬን ታሪኬን ባጭሩ ሲላጫውታችሁ ታሪኩ እንደዚህ ነው። Zimu! Zimu! Zimu Mordacho!